በጥብጬ ልጠጣው የወሎን አፈር እኔም እንደነሱ ምናልባት ባምር ይባልላታል ወሎ ወለላይቱ ምድረ ሸጋይቱ መዓዛይቱ ወሎ ስሟ ሲነሳ የፍቅር ዜማ አየሯ ሲነፍስ የእጣኑ መዓዛ በአፍንጫ ሰርጎ የሚገባ ልዩ ምድር ወሎ ማለት የዘፈን ግጥም ብቻ አይደለችም በልብ ሰሌዳ ላይ የምትጻፍ የውበትና የጥበብ መዝገበ ቃላት እንጂ እስኪ በመናባችሁ አብራችሁኝ ተጓዙ ከባቲ እስከ ኮምቦልቻ ከከሚሴ እስከ ሐርቡ ተፈጥሮ ያደላላት የፍቅርና የቁንጅና መዲና ጃማና ደጎሎን አልፎ ያስንጥፍጥፍ የሚለው የነጩ ጤፍ ማሳ ያንጀባቡት ደመናና ለምለሙ ምድር የወሎን የልብ ንጽህናና ጸጋ ቁልጭ አድርጎ ያሳየናል። በሸበካሃኑ በፍቅር ነው ማማር ሁሉ ላይ ሲሆኑ የወሎ ውበት በመልኳና በገጽታዋ ብቻ አይደለም በአንደበቷ ማር በአቀባበሏ ሞገስ በፈገግታዋ ጸዳል ጭምር እንጂ ያችን የፍቅር ሀገር የሸጋዎች መንደር ብሎ በዜማ ያልተቀኘላት ማን አለ የወሎ ልጅ ሲስቅ ልብ ያሞቃል ሲናገር ጆሮን ይገዛል እኚህ ወሎዬዎች ይሉሃል ያዛብሽር ጥርሳቸው ዝናር ነው አይናቸው ምንሽር ተብሎም ተገጥሞላቸዋል ይሉሃል ያዛብሽር ጥርሳቸው ዝናር ነው ታዲያ ይህችን የጥበብ የፍቅርና የውበት ምድር የጮማውና የነጩ ጤፍ ሀገር ማን አይቶ ዝም ይላል እውነትም ወሎን መውደድ ምርጫ አይደለም ግዴታ እንጂ ለዛም ይሆን እኚህ ወሎዬዎች ካሉ መርሃባ ከልፍኛቸው ዘልቆ አይወጣም የገባ የሚባለው ካሉ መርሃባ ከልፍኛቸው ዘልቆ እስኪ ንገሩኝ ከነዚህ ማራኪ የወሎ ከተሞች ውስጥ ይበልጥ ልባችሁን የሰረቀችው የትኛዋ ናት ደሴ ባቲ ኮምቦልቻ ወልዲያ መርሳ ከሚሴ ወይስ ሌላ ኮሜንት ላይ አስቀምጡልኝ የወሎን ፍቅርና ውበት ለዓለም ለማካፈል ቪዲዮውን ሼር ማድረግ እንዳትረሱ ሀገሬን ለዓለም ዝግጅቴ ይቀጥላል መልካም ጊዜ